ሰላም ሰላም የቻናሌ ቤተሰቦች እንኳን በሰላም ወደ ቻናሌ መጣችሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ አድርጋችሁ ጀምሩ እና ወዳችሁና ፈቅዳችሁ ቻናሌን ስለምትከታተሉኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ ደግሞ ማሳያችሁ ለፀጉራችን የሚሆን አሎቬራ ነው። አሎቬራ ማንም ማያውቅ የለም። አሎቬራ ማለት እሬት ማለት ነው፣ በአማርኛ እሬት ነው። እና በጣም አሪፍ ነው ለፀጉራችንም ሆነ ለፊታችንም። ካገኛችሁት ፍሬሹን በጣም ጥሩ ነው፣ ተቀቡት። እኔ በጣም ነው የምጠቀመው። ለውጥ አይቻለሁ። አረብ ሀገር ከመጣሁ በኋላ አሎቬራ እጠቀማለሁ፣ ቢያንስ በሳምንት ሁለቴ እጠቀማለሁኝ። ዛሬ ደግሞ እኔ አጠቃቀሜ ብዙ አይነት ነው አጠቃቀሜ የምጠቀመው፣ ግን ዛሬ ደግሞ አንዱን አጠቃቀሜን አሳያቸዋለሁ ማለት ነው። በጣም ጠቃሚ የሆነ በሳምንት ትጠቀሙትና ማሳይ ታረጉታላችሁ ፀጉራችሁን እና አሳያችኋለሁ አሎቬራ። ምክንያቱም ተቀብታችሁ እንኳን ብታድሩም ችግር የለውም፣ ፀጉራችንን አይጎዳም። እኔ ግቢያችን ውስጥ አለ፣ ፍሬሽ ነው፣ እሱን ነው የምጠቀመው። ችግር የለውም፣ ተቀብታችሁም ራሱ ብታድሩት ምንም አያደርግም። ቢያንስ አንዳንድ ሰው አለ በሳምንት ራሱ የሚታጠብ፣ በሳምንት ሁለትም ተቀብቶ የሚታጠብ አለ። ዛሬ ተቀብታችሁ ዛሬ ነው መታጠብ አይጠበቅባችሁም፣ ፀጉራችን ምንም ስለማያደርግ ማለት ነው። ልክ እንደ ቅባት ነው። ከተቀባን በኋላ እንደ ውሃ ይሆናል፣ ግን ከዛ ያው ከደረቀ በኋላ ፀጉራችን ላይ ምንም አያደርግም። ፀጉራችን በጣም አሪፍ ነው የሚያደርገው፣ ለስላሳና ወፍራም እና ያፋፈልናል ማለት ነው። አንዱን ዛሬ አሳያቸዋለሁ፣ ተከታተሉኝ። ሙሉ ቪዲዮን እንድታዩልኝ እጋብዛቸዋለሁ ማለት ነው። እሺ፣ አጥቢያው ነው ያመጣሁት። አሁን ልጠዋለውኝ ማለት ነው። ያው ይሄ እሾኩን እናወጣዋለን። እንደዚህ ይታያቸዋል ብዬ ተስፋ አደርጋለሁ። አጥቤዋለሁ። እጠቡት። እዚህ ጋር አረንጓዴ ነገር ስለሚኖር እጠቡት። ድስት አለኝ። ድስት ይታያቸዋል ብዬ አስባለሁ። እሱ ላይ ነው የምናደርገው ማለት ነው። እየላጠን እንደዚህ እየቆራረጣችሁት ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉኝ፣ ኮሜንት ጻፉ። ማንኛውም አስተያየት እቀበላለሁኝ። ላይክ ሼር ማድረጋችሁን አትርሱ። በተረፈ አሎቬራ በጣም አሪፍ ነው ለፀጉራችን ማለት ነው። ሚያቅ ሰው እንግዲህ ያውቃል። እኔ ፊቴ ላይ እጠቀማለሁ፣ እጄ ላይ እጠቀማለሁ። እና ደግሞ ያ እኔ ክችን ነው የምሰራው፣ ምክንያቱም አንድ ነገር የሆነ ቦታ እሳት ከነካኝ እሱን እቀባለሁ። በጣም አሪፍ ነው። እሳት የነካ ቦታ፣ የሆነ እሳት ያቃጠላችሁ ቦታ ቶሎ ብላችሁ አሎቬራ ካለ ደጅ ላይ አምጥታችሁ ተቀቡት እሱ ቦታ። ከዛ ያው ጠባሳ አያደርግም፣ ጠባሳ አይጥልም ያ ቦታ ከእንትን ካለ በኋላ ወይም ደግሞ ውሃ አይቋጥርም ማለት ነው። እንደዚህ ከቆራረጥን በኋላ ያው እንደዚህ ነው እየቆራረጥን በቀደስታችን ላይ እናደርጋለን። ራሱ ዘይቱን ያወጣልናል ማለት ነው። በጣም አሪፍ ነው፣ ተጠቀሙት። በጣም በጣም ጥሩ ነው አሎቬራ። እኔ በጣም ነው የምወደው። ደግሞ ይጠጣል የኛ ሴትዮ ማለት ነው፣ በጁስ በማንኛውም ጁስ፣ አሁን ካሮት ጁስ፣ ብርቱካን ጁስ፣ የሆነ ጁስ ስጠጣ እንትን ትላለች። አሎቬራ አንድ እንደዚህ ያለው አሎቬራ ጨምረን ውስጡ ላይ ማለት ነው፣ ውስጡን ስጋውን ነው። እሺ፣ እና እሱን ትጠጣለች ሴትዮ። ውስጡን አሳይ ካላችሁ ላሳያችሁ። እሺ ያያችሁ እንደዚህ ነው ውስጡ። እንደ እንትን አለው እንደ ቅባት ነገር እንደ ልዝግ ይሆናል አይደል? እንደ ንፍጥ ነገር አለው እና በጣም አሪፍ ነው።
ይታያችኋል ብዬ አስባለሁ። ይሄኛው ማለት ነው ያችሁ ከላሳያችሁ ቆይ አያችሁ ይታያችኋል። እና በጣም አሪፍ ነው ለማለት ፈልጌ ነው። ቻናሌን ሰብስክራይብ አድርጉኝ፣ ኮሜንት ጻፉ፣ እስቲ አበረታቱኝ። ሰብስክራይብ አድርጉኝ እስቲ፣ አይታችሁ ብቻ አትውጡ። እርስ በራሳችን እንደግሽ፣ የት እንደርሳለን ሁላችንም አንድ ላይ ብንሆን፣ ሰብስክራይብ ብንደራረግ በጣም አሪፍ ነው። ሞላውታ ያ ሁሉንን ልጨምር ብዬ ነው። ምክንያቱም እኔ እቀባለሁ፣ በቃ ዛሬ እቀባለሁ፣ ታጥቤ ፀጉሬን ድጋሚ ነገ እቀባለሁ፣ ችግር የለውም። እኔ ፀጉሬን በሶስት ቀን ነው የምታጠበው፣ ብዙ ጊዜ አላቆይም። አስቀምጣችሁት ፀጉራችሁን የታጠባችሁ ሰዓት ተቀቡት ማለት ነው። እንደዚህ ካረግን በኋላ ምን ይታያችኋል ብዬ አስባለሁ። ጋዝ ላይ ነው መጠደው። ይሄኛውን ጋዝ ላይ እንጥዳለን ማለት ነው። ከዛ ያላችሁን ቅባት ጨምሩ። ማንኛውም ቅባት ለእናንተ ለፀጉራችሁ የሚስማማ ቅባት። እኔ የምጨምረው ኦሊቭ ኦይል ዘይዘይቱን ማለት ነው። ይሄኛው ይታያችኋል አይደል? ይሄኛው ነው የምጨምረው ማለት ነው። እናንተ ያላችሁን ጨምሩ፣ የተመቻችሁትን ማለት ነው። እሳት ትንሽ ቀነስ አደርጋለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጋችሁ ጀምሩ። ስለምትከታተሉኝ በጣም ከልብ አመሰግናለሁ። ስለምታበረታቱኝ፣ ስለምትሰጡኝ አስተያየት ከልብ አመሰግናለሁ ውዶቼ።